ማካሪናም ሳንዶቫል እንደወጣ በንዴት እየሆነች ልብሷን ማውላልክ ተጀምራል። ሳንዶቫል ወደ ቢሮ ሲመለስ ባየው ነገር ይደነግጣል። ባንተ ምክንያት ብዙ ነገሮችን እያጣው ነው። ዙሌማ ካልተቆሰችለት እንደማትሄድ ተነግራት አናቤል ጭራሽ በካው የልብሱን ማቃጠል ተጀምራለች። ፓላሲዮ ምንድነው የምትጫቃጨቁት? ኖ እስኪ ውጡ ሲላቸው አናቤል ደግሞ ካውያውን ከላዩ ላይ ታነሳና አሁንም ይዘሽ ማቴጂ ከሆነ ቀዳዳ ነው የምሰራበት፣ አሁኑኑ ውሰጂልኝና የጂ ስትላት ዙሌማ በንዴት እጇን ከካውያው ጋር ታነካከዋለች። ሰላም፣ እንዴት ናችሁልኝ ትንሿ ሲኒማዎች? ዛሬም ተመልሻለሁ። ዛሬ አብረን የምናየው ቪስ ኤቪስ ምዕራፍ 1 ክፍል ደግሞ 10 ይሆናል። ባለፈው ክፍል ያቆም ነው ፌሬሪዮ አንድ መኪና ላይ ከተጠቆመ በኋላ ግብፃዊውን አገኛለሁ በማለት እዛ ሲሄድ አንድ ሙሉ ቤተሰብ ላይ ሽጉጥ ደቅኖ ነበር ያቋረጥ ነው። ፌሬሪዮ ጡረታ ከመውጣቱ በፊት የነበረውን መታወቂያ ያሳያቸውና ፖሊስ ስለሆንኩ አንድ ታዳኝ እየፈለግኩኝ ነው እዚህ ውስጥ ከተገኘ ብዬ ነው ይላቸዋል። ሽማግሌውም ተነስቶ ፓስፖርቱን እያሳየው እኛ ምንም የምናውቀው ነገር የለም፣ ቱሪስቶች ነን፣ ይህንን መኪናም ዛሬን የተከራየ ነው ይለዋል። ሽማግሌው መኪናውን የተከራዩበትን ወረቀት እያሳየው በድንገት እየተፈጠረ ሮማን አባቱ ሲቆይበት ግብፃዊው የሆነ ነገር ያደረገው መስሎት ዘሎ ይገባል። ነገር ግን የተፈጠረው ነገር ሌላ መሆኑን ሲያይ ይረጋጋል። ይቅርታ ጠይቀውም ከመኪናው ከወጡ በኋላ ሮማን በንዴት ይህ ሁሉ ደቂቃ እንዴት ምንም አይነት ምልክት ሳሰጠኝ ትቆያለህ? እኔ እኮ እንደውም የሞት ኩላ መስሎኝ ነበር፣ ምን ሆኖ ነው እያለ በንዴት ይጮህበታል። አባትየውም ይቅርታ እየጠየቀ በመኪናው እየዞሩ እያለ የመኪናው መስታወት መጥረጊያ ላይ አንድ ወረቀት ያገኙና እንደ መረጃ ይረዳናል በማለት ወረቀቷን ይወስዷታል። እስረኞቹ ሊተኙ እየተዘጋጁ አናቤል ማካሪና ላይ ትቀልድባታለች። ማካሪና በንዴት ትነሳና ቀን ልታደርግ የነበረውን ነገር ድጋሚ ለማድረግ እንዳታስቢ፣ ብርሽን በምሰጥሽ መንገድ እሰጥሻለሁ፣ በልጄ የምትመጪ ከሆነ ግን ከአንቺ በላይ ጨካኝ ይሆናለሁ ብላ ታስፈራራታለች። የተጨነቀችው በአናቤል ምክንያት መሆኑን ስታቅ ከርሊም ትነሳና ታስጠነቅቃታለች። መብራቱም ሲጠፋ ከርሊ ማካሪና ጋር ጠጋ በይልኝ በማለት ሄዳ ትተኛለች። ስለ ይግባኟ ምን ላይ እንደደረሰች ስትጠይቃት ሳይመን የት እንደገባ እንደማይታወቅና ድሮ ከሳይመን ጋር አብሮ መኖሯን ምንም አይነት ማረጋገጫ ማግኘት ስላልቻለች ይግባኙ ምንም ጥቅም እንደሌለው ትነግራታለች። ከርሊም ድሮ አብራችሁ እንደነበራችሁ የሚያረጋግጥ ነገር ከተገኘ ነጻ ትወጫለች ማለት ነው ስትላት እሷም አዎ ብላ ትነግራታለች። ከርሊም ታዲያ ሆድሽ ውስጥ ያለው ጽንስ የሳይመን አይደል እንዴ? ዲኤንኤ ለምን ምርመራ አድርገሽ ሁሉንም ነገር ይፋ አታወጪም? ትላታለች። ማካሪና በሰማችው ነገር እየደነገጠች እንዴት እስካሁን አላሰብኩትም፣ ነገሩን ሁሉ እኮ በአንድ የመጨረስ ይቻላል ትላለች። በደስታ እየዘለለች ከርሊን እያቀፈቻት ትስማታለች። በተመሳሳይ ሰዓት ዙሌማ ጓደኛዋ ከርትን ነይ እኔ ጋ ተኚ በማለት ትጠራታለች። ከርሊና ማካሪናም አብረው እየተኙ ከርሊ በድንገት ማካሪናን መሳም ትጀምራለች። ማካሪና እኔ ከሴት ጋር ግንኙነት ማድረግ አልችልም ብላ ታስቆማታለች። ከርሊ እየደጋገመች ግን ልትስማት ብትሞክርም ማካሪና አሁንም መልሶ አንቢ ነበር። ሱሌማ ደግሞ እዚህ ሎርካን ነገ 11 ሰዓት ላይ እኮ ነፃ የምትወጪበት ቀን ነው እያለች ትነግራታለች። በነጋታው ጠዋት እንደነጋ ማካሪና ማናግርሽ ነገር አለ በማለት ወደ ሚራንዳ ትሄዳለች። ሚራንዳም ምን ልትነግራት እንደመጣች ስትጠይቃት ማካሪና ፍርድ ቤት ከሳይመን ጋር ግንኙነት እንደነበረ ስናገር ውድቅ የተደረገብኝን አሁን የጽንሱን ዲኤንኤ ምርመራ በማካሄድ ሁሉ ነገር ማወቅ እንደሚቻል ልትነግራቸው እንደሆነ ስትነግራት ሚራንዳ ጥሩ ዜና ይዘሽ መጥተሻል ትላታለች። ወሬያቸውንም ሳይጨርሱም በመሀል ካስቲሎ ወደ ውስጥ ይገባል። ማካሪናም ከመውጣቷ በፊት የዲኤንኤ ምርመራ ይፈቀድልኛል አደል ስትላት ሚራንዳም ችግር የለውም ሳንዶቫልን ስለሆነ የሚመለከተው እንዲፈርምልሽ እናደርጋለን ትላታለች። ማካሪና ዶክተር ይቀየርልኝ ልትል ስትል ወደ ውጭ መውጣት እንዳለባትና ሊያወሩ እንደሆነ ይነግሯትና ያስወጧታል። ማካሪናም ከመውጣቷ በፊት በሩን ሳትዘጋው ቆማ ወሬ ስታዳምጥ ካስቲሎ የዮላንዳን ገንዘብ ግብፃዊው እንዳገኘውና እሷን ከዚህ ለማስመለጥ እንደሚጠቀምበት ሲናገር ትሰማለች። ወዲያው ቫልቤርን ይመጣና ከዛ ቦታ እንድትሄድ ይነግራል። ፌሬሪዮ ቅድም ካገኙት ወረቀት ላይ መረጃ ካገኙ ብሎ ቁጭ ብሎ እየፈለገ እያለ ልጁ ይመጣና አባዬ በቃ ራስህን ማጨናነቁ ነው፣ ይህንን ግብፃዊ አይደለም እኛ ፖሊሶችም አቅቷቸዋል፣ ስለዚህ መፈለጉ ይብቃ ሲል አባትየው በንዴት እንዴት እንደዚህ ትናገራለህ? እናተ ተበድራ ያመጣችውን ገንዘብ ሰርቆ ጠፍቷል። ልጃችን እስር ቤት ነች፣ እንዴት ነው ዝም በልና ተው ምትልኝ? ይለዋል። የተጨቃጨቁም እያለ እናትየው ትመጣለች። ብሩ መሰረቁን እንዳትሰማ ሁለቱም በፍጥነት ዝም ይላል። ከጃኬቱ ኪስ ውስጥም ብዙ ጥይቶችን ታውጣና ስለዚህ ጉዳይ ንገረኝ ስትለው ጭንቀት ውስጥ ስለሆንኩ ወደ ሜዳ እየሄድኩኝ በመተኮስ ራሴን እያዝናናው ነው ይላታል። እሺ ተበድር ያመጣሁት ገንዘብ የት አለ ስትለው ወደ ላይ ሲመለከት ካርቶኑ ተከፍቶ እንደሆነና እሷ እንዳየችው ይገባዋል። በፍጥነትም ገንዘቡን ከዚያ አውጥቶ ሌላ ቦታ እንደደበቀው ይነግራታል። ለመተኮስ እንዲመቸው ብሎም ጫፉን የቆረጠውን ሽጉጥ ታሳየውና እሺ ስለዚህ ንገረኝ ስትለው የሚመልሰውን ያጣል። እናትየውም በንዴት አሁንም ያንን ሰውዬ ማባረርን አላቆምክም አይደል? እኛን አደጋ ላይ ተጥለናለን፣
ማካሪና እንደሆን ሁሉን ነገር ተውት ብላናለች። ለምንድነው ችግር ውስጥ የምትከተን ያለች ተቆጣዋለች። ልትወጣም ትልና የማካሪናን ጠበቃ እናግሬዋለሁ፣ ገንዘቡን ክፈሉኝና ሁሉን ነገር እናካሄዳለን ብሎኛል። ስለዚህ ከሰዓት ገንዘቡን እንድታዘጋጅ፣ ያለበለዚያ የፍቺ ወረቀት ይዤ እንደምመጣ እወቅ ብላ ታስጠነቅቀውና ትወጣለች። ወዲያውም የሳይመን የእጅ ስልክ ይጠራል። የደወለችውም ማካሪና ነበረች። ትልቅ ችግር ውስጥ ስላለች ቶሎ ብሎ ገንዘብ እንዲያበድራት ትጠይቋለች። አባትየው በዚህ ሰዓት ለራሱ ሌላ ችግር አለበትና ይህ ሁሉ ብር በዚህ ሰዓት የለኝም ደግሞ ምን ያደርግልሻል ይላታል። እሷም ብድር እንደነበረበትና የነበረባትን ብድር የከፈለችው ዙሌማ እንደሆነች ትነግሯለች። ፌሬሬው እየደነገጠ ዙሌማ የአንቺ ጠላት አለች እንዴ እንዴት ከፈለችልሽ ሲላት፣ እሱን የምታውቀው ራሷ ዙሌማ ነች። ደግሞ ካስቲሎ ሲያወራ እንደሰማሁት ከሆነ ግብፃዊ ብሩን አግኝቶታል። ባገኘው ብር ተጠቅሞ ደግሞ ዙሌማን ከዛ እስር ቤት ሊያወጣት እንደሆነ ትነግሯለች። ይሄ ግምት እንደሆነ ሲነግራት፣ ግምት አይደለም እዛ ጫካ ውስጥ እኔ ግብፃዊውን ሰውዬ አይቼዋለሁ ትለዋለች። ፌሬሬው በጣም እየደነገጠ ግብፃዊውን እዛ ጫካ ውስጥ አግኝተሽው ነበር ታዲያ ለምን አልነገርሽኝም ሲላት፣ ምንም የተለየ ነገር የለውም ለዙሌማ ዛሂር ታሂሪ ነፍሱኪ ብለሽ ንገሪልኝ ብቻ ነው ያለኝ ስትለው፣ ታሂሪ ነፍሱኪ የሚለውን ቃል በወረቀት ይጽፈዋል። የጠየቀችውንም ገንዘብ ነገ ይዞላት እንደሚመጣ ይነግራትና ስልኩን ይዘጋዋል። ካስቲሎ ከነ ሚራንዳ ጋር እያወራ የዙሌማ ጠበቃ ባለፈው የተያያዘውን የፍርድ ቤት ቀጠሮ ቀኑ እንዲቀየርላቸው ደብዳቤ እንዳስገቡ ይነግራቸዋል። ፋቢዮ ይሄ ለምን የሆነ ይመስልሃል ሲለው፣ እንግዲህ ግብፃዊው ሊያስመልጣት ያሰበበት መንገድ ወደ ፍርድ ቤት በሚያደርጉት ቀጠሮ ሲሆን ቀናቸው ትንሽ ስለተዛባባቸው የፍርድ ቤቱን ቀጠሮ ወደ ሌላ ቀን እንዲቀየርላቸው ያዘዋወሩ ይመስለኛል ይለዋል። ሚራንዳም በዚህ ሳምንት የዙሌማ ሙሉ እንቅስቃሴ መከታተል አለብን፣ ምክንያቱም ምንም አይነት ስህተት የማትፈጥር ሴት ስለሆነች ያለበለዚያ ታመልጠናለች፣ በጥንቃቄ እንስራ ብላ ትእዛዝ ትነግራቸዋለች። እነ ዙሌማ ወደ ልብስ ማጠቢያው ክፍል ይሄዱና አናቤል ልብስ እያጠጠፈች እያለ ልብሴን ስጭኝ ልብሴ ልወስድ ነው የመጣሁት ትላታለች። አናቤልም አውጥታ ስትሰጣት ልብሱ በስነ ስርዓት አልተተኮሰም፣ ስለዚህ ድጋሚ ተኩሹ ብላ ስትሰጣት፣ ተቀጥረን የምንሰራ ገረድ አይደለንም አሁኑን ወስደሽ ሂጂ ትላታለች። ዙሌማ ካልተኮሰችላት እንደማትሄድ ስትነግራት፣ አናቤል ጭራሽ በካውያው ልብሱን ማቃጠል ትጀምራለች። ፓላሲዮ ምንድነው የምትጨቃጨቁት ኑ እስኪ ውጡ ሲላቸው፣ ሳራይ በፍጥነት በመሄድ በወሬ ትይዘዋለች። አናቤል ደግሞ ካውያውን ከላዩ ላይ ታነሳና አሁንም ይዘሽ የማትሄጂ ከሆነ ቀዳዳ ነው የምሰራበት አሁኑኑ ውሰጂልኝና የጂ ስትላት፣ ዙሌማ በንዴት እጇን ከካውያው ጋር ታነካከዋለች። ፓላሲዮ ጩኸታቸውን ሰምቶ እየሮጠ ሄዱ ምንድን ነው ሲላቸው፣ አናቤል አይ ሳላውቅ እጅን አቃጥዬ ነው ትላለች። እነ ዙሌማም ከዛ ቦታ ይሄዳሉ። ማካሪና ሳንዶቫል ጋር ስትሄድና የዲኤንኤ ምርመራ ማድረግ አለብኝ፣ ምክንያቱም የዲኤንኤው ምርመራ ከዚህ እስር ቤት እንደወጣ ይረዳኛል፣ ባያስወጣኝ እንኳን የእስር ጊዜን ይቀንስልኛል፣ ቶሎ ብለ በፍጥነት የዲኤንኤ ምርመራ አድርግልኝ ትለዋለች። ሳንዶቫልም የዲኤንኤ ምርመራ ማድረግ በዚህ ሰዓት ጥሩ እንዳልሆነና ከ16 ሳምንት እስከ 22 ሳምንት ባለው ጊዜ ውስጥ ብቻ እንደሚደረግ ያለበለዚያ ጽንሱ ላይ ችግር እንደሚፈጠር ይነግራታል። የሳንዶቫል ሁኔታ ምንም ስላልጣማት ምን ያህል ቀን ነው የሚያስፈልገው ቀኑን ንገረኝና በቀኑ ልምጣ ስትለው፣ ተረጋጊና ቀኑ ሲደርስ እኔው ራሴ የምነግርሽ ይሆናል ይላታል። ማካሪናም እየተናደደች በትክክል የሚያስፈልገውን ቀን ንገር ያለበለዚያ ዋና ሜዲካል ዶክተሮች ጋር ሄዳሉ ስትለው፣ ጋውኑ ላይ የተጻፈውን ማዕረግ እያስነበባት እስከ ዛሬ አታውቂም እንዴ የሜዲካሉ ዋና መሪ እኮ እኔ ነኝ፣ ስለዚህ የምንም አይነት ጥያቄ ወደ እኔ ነው የሚመጣው ይላታል። እምልሽን ደግሞ እማትሰሚኝ ከሆነ ልጁ እስኪወለድ ድረስ ማድረግ አይቻልም ብዬ ነው ሪፖርት ማደርገው ይላታል። በዚሁ ሰዓት አንዲት ነርስ በሩን በማንኳኳት ሳንዶቫልን ትጠራዋለች። ማካሪናም ሳንዶቫል እንደወጣ በንዴት እየሆነች ልብሷን ማወላለቅ ትጀምራለች። ሳንዶቫል ወደ ቢሮ ሲመለስ ባየው ነገር ይደነግጣል። በአንተ ምክንያት ብዙ ነገሮችን እያጣው ነው፣ ከእኔ የምትፈልገው ይህን ነው አይደል? አሁን የፈለግከውን አድርግ ስትለው፣ እየተናደደ ልብሷን ከመሬት ላይ አንስቶ ይሰጣታል። የደደብ ስራ እንዳትሰሪ፣ እኔ የጠየቅኩሽን ብቻ ነው የምታደርጊው፣ እንዲሁም በጠየቅኩሽ ሰዓት ብቻ። ከዛ ውጪ ምንም እንድታደርጊ አልፈቀድኩልሽም፣ በያውን ከቢሮ ይውጭልኝ ይላታል። ማካሪናም ከሳንዶቫል ቢሮ እየሮጠች ስትወጣ ፋቢዮ እንደ ድንገት በካሜራ ውስጥ ያያታል። እየተካሄደ ያለው ነገርም ግራ ይገባዋል። ሮማን አባቱን እናቴ ቅድም ነግራ እየሄደችው ሰዓት እየደረሰ ነው፣ ምንድን ነው የሚሻለን ይለዋል። ፌሬሪዮም በጭንቀት እኔም ምን እንደምናደርግ ግራ ገብቶኛል ሲለው፣ አሁን አልነበረም እንደዚህ መጨነቅ የነበረብህ፣ ሁሉንም ነገር ማካሪና ተወው ስትልህ፣ እንዲሁም እናታችንም ሁሉንም ነገር ልተወው ነው የሚገባው ብላ ስትነግር፣ አንተ ምንም ልትሰማ ፈቃደኛ አልነበርክም፣ ስለዚህ አንተ ነህ ጥፋተኛ እያለ ይወቅሰዋል። አባትየውም የሚያደርገው ጠፍቶት ጭንቅ እያለው ያለ በድንገት በራቸው ይንኳኳና ሄዶ ሲከፍት ይኸው ያዘዛችሁት ብሎ አንድ ሰውዬ ምግብ ይሰጣቸዋል። አባትየውም እየተቀበለው አረብኛ ማንበብ ትችላለህ እንዴ እስኪ ይህን ነገር ተርጉምልን ይለዋል። ልጁም የሰጡትን ያነብና ታሂሪ ነፍሱኪ ማለት ነፍስሽን ጽዱ አድርጊያት ማለት ነው ይላቸዋል። ማካሪና ቤተ መቅደስ ውስጥ አበባ እያስተካከለች እያለ ፋቢዮ ወደ እሷ ይመጣና
ቀደም ከሳንዶቫል ቢሮ እርቃንሽን ስትወጪ አይቼሻለሁ። ምንድነው የተፈጠረው ነገር ሲላት አረ ምንም አይደለም ቼክአፕ ስለነበረኝ ነው ብላ ለተዋሽው ስትሞክር ሁኔታሽን ያያዩት ነበር ቼክአፕ እንዳልሆነና ሌላ ችግር እንዳለ ያስተውቃል። ምንድነው ያለ ይጠይቃታል። ማካሪናም እንምታደርገው ሲጠፋት በጣም ያስገደዳት እንደሆነና ብዙ የማይገቡ ነገሮችን አድርጊ እንደሚላት ስትነግረው እሱ እኮ የኛ ጓደኛ ነው አብሮን እየበላ እየጠጣ ሲላት ጨዋነቱማ እናንተ ጋር ሲመጣ ነው ሌላ ቦታ ሲሆን በጣም መጥፎ ሰው ነው የዲኤንኤ ምርመራውን እንኳን እንዳላካሄድ አድርጎኛል ስትለው ችግር የለውም እኔ ዲኤንኤ ምርመራውን እንድታካሄጂ ሁኔታውን አመቻችልሻለሁ ይላታል። ማካሪና ፋቢዮ በጣም ጥሩ ሰው ሲሆንባት በደስታ ታቅፈውና እሱ መሳም ትጀምራለች። ሁለቱም ስሜት ውስጥ ገብተው ያጣጥፉትና በዛውም ራሳቸውን ሳያውቁ ልብሳቸውን ያወልቃሉ። በድንገት ሲያስተውሉ ካሜራ እንዳለ ተዚላቸውና ወደ ካሜራው ሲመለከቱ ፓላሲዮ የካሜራ መቆጣጠሪያ ክፍል ውስጥ ቁጭ ብሎ እያያቸው ነበር። ሁለቱም ወደ ልብሳቸው መልበስ ይጀምራሉ። የማካሪና ወንድም ሮማን ድሮ የሚሰራበት መስሪያ ቤት እየደወለ ብድር ይጠይቃል። ነገር ግን ሁሉም ሊሰጡት ፈቃደኛ አልነበሩም። እሱም በንዴት ወደ ውጪ ተበሳጭቶ ይወጣል። አባትየው ፌሬሪዮ ደግሞ በአረብኛ የተጻፉ ዌብሳይቶች ላይ በትኩረት የሆነ ነገር ይፈልጋል። ፋቢዮ ወደ ሳንዶቫል ቢሮ ይሄድና ማካሪና ቀደም እራቁቷን ካንተ ቢሮ ስትወጣ ይቻታለው የተፈጠረውን ነገር ምን እንደሆነ ሳትደብቅ ንገረኝ ይለዋል። ሳንዶቫልም ማካሪና በጣም መጥፎ ሴት እንደሆነችና ከዚህ በፊትም የአለርጂክ መድኃኒት ትፈልጋለው ብላ ልብሷን እኔ ፊት እያወላለቀች ልታማልለኝ ትሞክራለች። ደግሞ የሚገርመው አንዴ ብቻ አይደለም በተደጋጋሚ ነው ብዙ ጊዜ ያደረገችብኝ። እዚህ እስር ቤት የገባችበትን ምክንያት ከፈለቀይ ከአለቃዋ ጋር ግንኙነት ጀምራ ነበር አጭበረበረኝ ብላ የመጣችው። ልጅቷ ወንድ ልጅ ማጥመር ትወዳለች መጠቀሚያ ልታደርገኝ ፈልጋ ነበር ይሏል። በዚህ ሰዓት የፋቢዮ አይምሮ ውስጥ የመጣው ቀደም ሲሳሳሙት የነበረውና እሷ እሱን እየተጠቀመችበት እንደሆነ ማሰብ ጀምሯል። ፋቢዮ ግራ እየተጋባ በዚህ ነገር ግን እንዴት እርግጠኛ ልትሆን ቻልክ ሲለው ብዙ ነገር እኮ አይቼባታለሁ አንዴ አለርጂ ካለብኝ መድኃኒት ትስጠኝ ትላለች አንዴ ብሎ ካዘዋውሬን ትላለች አሁን ደግሞ ዲኤንኤ ምናምን እያለች ሌላ ችግር ውስጥ ልትከተኝ እየፈለገች ነው ልጅቷ ወንድም መጠቀሚያ ነው የምታደርገው ሲለው ፋቢዮ በንዴት የማካሪናን ፋይል እየወረወረው እያየን የዛሬ ክፍላችን በዚህ ይጠናቀቃል። ተመልካቾች የዛሬ ክፍላችን ይህን ይመስል ነበር። ሐሳብና አስተያየታችሁን እንደተለመደው ኮሜንት አድርጉ ላይክ እንዳይረሳ አዳዲሶች ደግሞ ሰብስክራይብ በማድረግ ተቀላቀሉ። በቀጣይ ክፍል እስከምንገናኝ ሰላም ሁኑልኝ።